بس انتو حتى بس انتو تشوتي قالك شي انت بقى راسن عند نغوس نو متي عادل او بس نكسنا دسيلان سبل قلتو بقى انت عند لبيونك عند لبي يفنچ متازركركون بيت عند دروميس ابيت غاشي يالكوين عند استكاكلل عند لاقكمل نو متفلكو اي كغاشي لك دو وندم عالم ጋሽ አንተ ትቀልዳለህ አይደል? ፀሐይ ሳትመጣኔ ምግብ ሰርቼ ማቅረብ ሳይንስ አንተ ያዝረከረከውን ቤት ማስተካከል አለብኝ? ነው ወይስ ያንቺ ስራ ያደክምም? ማይክሮፎን ፊት ቆሞ መለፍለፍ ነው የሚያደክመው ለማለት ነው አዝረከርከ መጣብቀኝ? ወይ አይደለም አረ ያንቺም ስራ በጣም አድካሚ ነው። ቤትንም የሚያክል ነገር መሳል እኮ ስነ ስዕል እኮ ከባድ ሙያ ነው። ወይ በጣም ነው የምረዳሽ። አንተ ትቀልዳለህ? ማን ነው በዚህ ብርጭቆ የጠጣው? አንተ ነህ? ይሩቲ ምን ሆነሻል? አሞሻል እንዴ? አሃ እኔ አሞኝ ነው እንጂ አንተ ምንም ስላደረክ አይደለም አይደል? እኔ አቅሌን ስቼ ነው እንጂ አንተ እየተንቦጣለክ አይደለም አይደል? መንቦጣለክ እንዴ? ይሩቲ የከሳቴ ብራንን ዲክሽነሪ ማንበብ ጀመርሽ እንዴ? መንቦጣለክ አሁን የተጠየቀው መልስ በዚህ ብርጭቆ ጠጥተሃል አልጠጣህም? ምንድን ነው የተጠጣበት? ሻይ ነው። ሻይ ሸታል እንዴ? ጠጥተሃል አልጠጣህም ነው ያልኩት። እህ ቅድም ነው እቤት ስመጣ ማንንም የለም ትንሽ አመመኝና ቀን ማብራሪያ አልፈልግም። ያንተ ብርጭቆ ነው አይደለም? ይሩቲያ ብርጭቆ እንዴት እኔ ብቻ ሊሆን ይችላል? የሁላችንም ነው የጋራችንም ነው እኮ። ያንቺንም አስተዋጽኦ ማሳነስ የለብንም። አንቺም እኮ እንዳቅምሽ ለዚህ ቤት መቆም የራስሽን አስተዋጽኦ ያደረግሻለሽ ሰው ነሽ። እንዳቅምሽ? ስለዚህ የኔ ስራ ገንዘብ አያመጣም፣ ያንቺ ስራ ሆቢ ነው እንጂ ስራ አይደለም ይያልክ ነው? ዝም ብዬ ለስሜቴ ለመንፈሴ እንጂ ለስራ መሆን አጫጭር አይመስልም አይደል? ይሩቲ ሆቢሽ ግን ምንድነው? አሁን ጥያቄው እሱ አይደለም። ጠጥተሃል ወይ? አው ጠጥቻለሁ። ግን ምንድነው ጥፋቱ? ታይዋለ በጠረጴዛው። አሁን ይሄንን ለማስለቀቅ መፈቅፈቅ አለብኝ። አይ በሳይቪ ሳልፍ ሳይፈቅፍቅ እኔ ቀስ ብዬ ነካ ነካ አድርጌ ያስለቅቀዋለሁ። አ በቃ የኔ ልፋት አይደለም ማለት ነው። ይሰበር ተውሽ። እኔ ገዝቼ ተቀዋለሁ። እኔ አልገዛም። አንተ ብቻ ነው የምትገዛው አይደል? እሺ ግዢ። እኔ ቆጭ እንዳይበዛብሽ ብዬ ነው። ሰው እንደሆነ ቤት ማሳልተቷል ኮፒ ያደረገ። እሺ አሁን አይኔን ማየት አልፈልግም። ውጣልኝ። በቃ ውጣልኝ። በቃ ካንተ ጋር እኔ ትዳር ሳይሆን ግዞት ውስጥ ነው ያለሁት። ይሄ ቆየ ያላቻ ጋብቻ ማለት በቃ የቁልጭ አርጉ የሚያሳይ ነው። ይሄ ትዳር አይደለም። ይሄ ግዞት ነው። ግዞት ምን ታርክ? እኩል አደረኳት። ምን እኩል ብቻ እሷ የልቧን እየተናገረች አይደል እንዴ? እንዴ አሁን ማቆስት በላ ጧፍዤ መቆም ብቻ እኮ ነው የቀረኝ። አይሆንም አይሆንም። ይበቃል። እንዴ እቺ ቺባቄላ አደረች እንደሆን ቅሪውነች ልክልኳን ነግሬ የመጣው ይምጣ አፍንጫው አድረስ መንገር ነበር። የኔ ቆንጆ ከሞቀ እቅፌ ወጥተሽ በጨለማ ተከበሽ ከአይኔ ብትእ የኔ ቆንጆ ከሞቀ እቅፌ ወጥተሽ በጨለማ ተከበሽ ብትርቂም
ሰለሞን ማን የኔ አይደለም ይሄ እችልም ዳና አስቀይ ነው መታበላይ የሞቀ እቅፍ የኔ በረዶ ነው በትርቂም በልብ ያለሽ ልብ ድካም ታሲዝ በጨለማ ተከበሽ ብርሃን አይደል እንዴ ሁሉ ነገር ጨለማ ወይኔ መብራት ካርድ አልሞላው በትርቂም ዛሬም በልብ ያለሽ ሰው ልብስ ተዘፍዘፋ ነው አላይን ያስጠላዋት ዘፍዘፍ አባዬ ብዙ ጊዜ ዘፍዘፍ ይለኝ ነበር ከኔ እሱ አይወፍርም ግን እኔም እየወፈርኩ ነው ውፍረት ጥሩ አይደለም ለምን ውፍረት ይጠላል የሚል ፕሮግራም ልስራ እንዴ ለምን ድምጽ ግን አለ እንዴ ምንድነው መቀባጥረው ስለዚህ ድምጽ ነው አይ ዝም በል ጭጭ ብሎ ነገር ግን ማን የፈጠረው ጭጭ መጭጭ ደሞ ታላመጣለች የኔንም ባኗ ጨውጨው አላለሽም አስኪኔ ጨውቃ ምን ምስኪን ነች ኧረ አንተ ሰውዬ ስራ አታርግ እቺን ክፍታፍ ነው ምስኪን እንዴ አፏን ያስከፈታት የሰለሞን የሞቀ ቅፍት ዝታ በባይ ተዋርጎቹ በባይ ተዋራልጋ ቆይ ለምን አላፋጠጣትም አይደለም እንዳውቁባ ካወቀች ትደብቀኛለች እጅ ከፍንጅ ነው መያዝ ያለብኝ ግን አይደለም ስለ ስልኩ ልጠይቃት አየሽ ወይ ያልጠራጠርኩ መስሎኝ ሄሩት ሳው ቀይተኛ ተረት ግን ይገርማል ሳው ቀይተኛል አው ድንገት ምልተኛ እንደዛ ከተኛው ቆየው አረጀው ማለት ነው አንተ ዝም በለው ይቺን ባንዳ ቀስቀስ እንዴ ለቀስቀሳት ለምን ካልጋ ላይ አልወጥቅም እውነቱ ግን ለምን አበዛዋለሁ ይገርማል ተማም ይልል ሰለሞን በመውቀት ቀምቶኝ አሁን ደቀቀ አው አንድ ሁለት ስንት ስል ነው ወድቀው ሶስት ነው ሶስትን ማን ነው ወሰኝ ያደረገው ሁለት ላይ ነው ወድቀው አንድ ሁለት አንቺ አምሻል ጥርሴ ቢሰበርስ ለጋይ ነው እንደፈለግሽ ቢላይለሽ ካት ሰማ አትነቃም ነው ዲዲ እንደማይጨጭ እኮ እንዴት ነው ምጮ ዋይ ነው ወይ አረ ዝም ብለህ ጮጮ ወይ እንዴ ነው ወይ ምን ሆነክ ይቅርታ ይሁቴ
አስደነገጥኩሽ። ምን ቀርታ? በነገራችን ላይ ሂሩቴ፣ ስለመደንገጥ ከተነሳ ቅድም ስልክሽ ስልኬ ምን? አይ ምንም አይዞሽ አይዞሽ እናት ነገር ድንግት ድንግት አለሽ። አይ እንዳጋጣሚ ነው ሳላስበው ስልክሽ የኔ ስልክ መስሎኝ። ስልኬነካ ስልኬ እንዴት ነካ? ማን ፈቀደል? የኔ ስልክ እኮ የስራ ስልክ ነው። ዝም ብለህ ታነሳለህ እንዴ? በቃ አንተ ወደ ኋላ ነው። በቃ ነገር ሁሉ ወደ ኋላ አይደለም። ይኸውልሽ ምን መሰለሽ ሂሩቴ፣ እኔ እኮ በቃ አታብራራልኝ፣ ሂድልኝ። በቃ አይነህን ማየት አልፈልግም። የት ልሂድ? አላቅልህም። እዚህ የምተኛ ከሆነ ነው እዚህ አልተኛ። ልሂድ? አባሮኝ ነው ሰለሞን ጋር ሄድኩት ለማለት። ለምን? አሁንም ለምን ልሂድልህ? ታባረኝ? ልሂድልህ? ተይው፣ እሄዳለሁ። ተኛ እንጂ ችግር የለውም። ይሄዴ ነው ልሄድ ነው እንግዲህ። እንደ ሄዱ አለመመለስም አለ እኮ። በቆየ መርዶ አዳክሞ ነው ያሁን የሚነገረው። እሱስ ልክ ነህ። ይልቀስ የረሳሁት ነገር ካላስታውሽኝ። ምንም፣ ያው የመቻል መኪና መገጨት፣ የዶሮቹ እና የእርግቦቹ። የዶሮቹ ረስቸው ነበር። አስታወሽኝ። ቀስ ምንድን ነው ምደብድ? አደንግጥ አደንግጥ፣ ረጋ በል። ተነስና ወገበን ጠበቅ አርግ። ተነስ ሙሉቀኔ፣ እስቲችን ደረብ አድርግ። እስኪ ደረብ አርጋ። እንዴት እንደበረደኝ እኮማ ይሄ ፍስ ብርድ ልብስ ለሊቱ ሙሉ ሲያንቀጠቅጠኝ ነው ያደረው። አይዞ፣ ብዙ የሚያንቀጠቅጥ ነገር ስለምሰማ አቅም አንቆጥም። ለምንድን ነው የፈለጋችሁኝ? ዶሮቼ፣ ለእናንተ ማናለኝ፣ ለእናንተ ማናለኝ። ዶሮቼ ለካ ሸለምጥ ማጥበልቷችሁ ነው። ተሽጠው ነው ተብሎ የተነገረኝ። እኔ በሸለ ምጥማጥ ልበላላችሁ። እርም እንድታወጣ ነው። ለሌላ አይደለም፣ እርም እንድታወጣ ነው። ሌላው ቀይ ውሻ መቻል ተዝላ መቻል ድንገት እንደወጣ በዛ የቀረ ውሻ እንዴት ይረሳኛል? ጠፍቶ አይደለም እኔ እንሸኛለሁ ብሎ በመኪና ተገጭቶ ነው የሞተው። ወይኔ ጉዴ! መቻል በመኪና ተገጭቶ ነው የሞተው። አልሰማውም መቻልዬ፣ አልሰማውም። ለመሆኑ እስካሁን ለምንድን ነው ያልሰማሁት? ምን ጆሮ አለን አትሰማለን? እንዲያው አዘን ትወጣ ብለን ነው። ሌላም አለ መቻል ለገና። ኧረ በቃ በሉኝ። ምንድን ነው ለስማ ሌላ ተብዬው ንገሩኛ። እርግቦች ትዝ ይለዋል? አዎ። የተጠለፉት? አልተጠለፉም። እኔ ነኝ እያንዳንዳቸውን አውጥቼ ሸጥኳቸው። አረ በቃ በሉኝ። ወይኔ እርግቦቼ፣ የሰላም ምልክቶች! ለካ እናንተ ከጠፋችሁ በኋላ ነው ሰላም የጠፋብኝ። አይ እርግቦቼ፣ አረ ወይኔ እርግቦቼ፣ አረ ጥሩኝ እርግቦቼ፣ አረ ጥሩኝ ጥሩኝ ጥሩኝ። እዚህ ምን አደርጋለሁ ከእናንተ ጋር ብር ልበል? አረ ጥሩኝ እርግቦቼ፣ አረ ጥሩኝ እርግቦቼ። እንግዲህ ምን ቀረኝ? ተጥለን የተገኘው ጉዲፈቻ ነህ በሉኛ። እሱማ ቢሆን እድለኞች ነበር። በቃ አሁን ይነገረው እስቲ። ተዘጋጅቷል። ይነገረው? ይነገረው። አዎ ዝግጁ ነው። ይነገረው። ሌላም አለ እንዴ? ወይኔ ጉዴ! ሌላም አለ። ሌላው ትርንጎ የምትባል ልጅ መታ ነበር እና ትርንጎ ማንን ገደለች? ማን ሞተ? ኧረ መግደልስ አልገደለችም።
ያው ልጃችሁን ወድጀዋለሁ ዳሩልኝ ብላ መጣች። ያው እኛም ስናወጣ ስናወርድ አደር ነው። ያው ለፍቅር ጥያቄ አዲስ ሰው አይደለሁም። ቁመናውም አለ መልኩም ቀላል ቦታ የሚፈጠው አይደለም። ምን ምርጫ ያለን? እኛም መረቀልን ሰጥ ወሰነናል። አባይ አንድ ጊዜ ላሽግረ ዛጋ መቀርቀር ያለ አይደለ በሩ ጋ እሱን አምጣ አጥዚ መሃል አናቴ ላይ ተመታኝ ዚጋት ላይ እንደሷ ሻለ። እኛ እኮ ይኸውልህ ላንተ እኮ ብለን ነው። ለኔ ብላችሁ ወንጀለኛ ማየ ስንት ሰው ማጅራት መታ እንደገደለች ታውቃላችሁ? ስንት ሰው ጆላ እንደሞተ ታውቃላችሁ? ምን ችግር አለ ማጅራት መች ብትሆን? ዋናው ነገር ፍቅር ነው። ወዳለው ብላለች። ዋናው ፍቅር ነው። ፍቅር ካለ ለምን ማጅራትን ትመታለች? እሺ እንዴ ስትበሳጭስ? እንዴ እንዳትበሳጭ ማድረግ ነው እሷን። አዝናለሁ ማይ በጣም ነው ማዝነው። ተሱ ቢመጣ ምንም አይመስለኝም ነበር። አንቺ ግን ማይ በጣም ነው ማዝነው። እሺ ቆይ እኔ ምን ላድርግ? እንዴ ቆመ ስትቀር ለአግባቡ ላይ የመጣችን ሴት ምን ልበል? እሺ ልከልከል ምን ላድርግ? እሺ ቆይ እስቲ ማን ነው? ቆይ እሺ ግዳማት ማን ምንድን ነው? ምን ነው እንዴ የድርኩ ባ ያረጋችሁኝ እኮ እንዴ አልበዛም እንዴ? አንቺስ ብትሆኚ ምን አለ ቢጤሽን ብፈልጊ? እኔ እግዘው አንቺ ወንጀል ሰው እንዴ ሚዛኑ እንዴት ነው አይዛባ ልክዮና? በተራ ነገር ለምን ወንጀለኛ ይያልኩ? ውስጤን ታሳምመኛለህ? ለምን ውስጤን አትረዳኝም? ዋና የውስጥ ቤት ነው ላሳይህ። አይ ይሄን ላሳይ የምትይውን ነገር ተይ በቃ። የቅድሙን እኮ አይደለም ማዘር፣ ይሄ ራጅ ነው የንጽህና የማሳያ። አየህ ውስጤ እንዴት ንጹህ እንደሆነ? የንጹህነቴ ማረጋገጫ ይሄ ነው። ላይ ምንድነው እንደ ቂም የጠቆረ? ይሄ የዛለ ክብር ስበላ ፍሬውን እጮ። ዞሮ ዞሮ ወይዘሪ ትርንጎ እኔ ትምህርቴን ሳልጨርስ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ትማራለህ እንዴ? አዎ በየቀኑ ከህይወት እማራለሁ። ህይወት ታስተምረኛለች። ማናት ህይወት? እገላታለሁ። አረ ህይወት ሰው አይደለችም ትርንጎዬ። ታዲያ ማናት ህይወት ከፍላ የምታስተምረው? ኑሮ ማለት እኮ ነው። እኔ ደግሞ የቸር የድሮችህ መስለኝ። ለማንኛውም ሁኔታሽን ሳየው የያዘሽ ፍቅር ቀላል ስላልሆነ እንደዚሁ አስተያየት ለማድረግ ላስብበት ጊዜ ስጭኝ። እሺ ችግር የለውም። ምን ያህል ጊዜ ልስጥ? አይ አሰብኩበት። የሚሆን አይመስለኝም። እኔና አንቺ አብረን መሆን አንችልም። እና የፍቅር ጥያቄን ውድቅ እያደረክ ነው? ለዛ ማለት ነው እንግዲህ። ቆይ አንተ ማን ስለሆንክ ነው የምትለው? ቆይ ቁጭ በል። አትሆንም እንዴ እንዲህ ሲል? ግድ የለሽ አትሆንም እንዴ? ተሳረፍኩትም ብያለሁ እኮ። ቆይ እኛ እናረጋግ። በግድ ነው እንዴ? እንደው ምን ቢ? አረ እንደሱ አይደለም ትርንጎይ፣ እኛ እናሳምነዋለን። ግድ የለሽ አንቺ ብቻ ተረጋግ። እምቢ በለኝና እንተያያለን። አሳይሃለሁ፣ እኔ ነኝ የማቆም ማድረግ። ስማ፣ ሻንጣን አዘጋጅቼላለሁ። አሁን ይዘናና አብራት ሄድ። አሁን ሄጭ። አሁንስ በዛ። አስደነገጥኩት እንዴ? ይቅርታ የኔ ፍቅር፣ ሀሳብ እንደምትቀይር አውቃለሁ። በትዕግስት ጠብቃለሁ። እምቢም ካለ እጅና እግሩን አስሮ መውሰድ ነው። አዎ እምቢ ካለ ምን አማራጭ አለ? አረ እኔ ውሽቴ ነው። ስቀልድ ነው ነው እንዴ? አዎ ስቀልድ ነው። እኔም መክርህ ቶሎ ሽበልና ውጣ። ከዛ ኮተቴን አስገባበታለሁ። እጭ የተከመረውን ኮተት አይተው የለም። ልጅቷ ሁኔታዋ ምንም አላማረኝም። በኋላ አንድ ነገርስ ብታረግ። ምን ታመጣለች እንዴ? ምንም አታመጣም። ተው እንደሱ አትበል። የሚሆነው አይታወቅም።
ሰውን በዚህ ያለ ነው ስንቱ ጉድ ሆነው እንዴ ይሄ መልኬ እንደው ምን ላርገው እኔ ፍቀይ ውስጥ እኮ ነው ከተተኝ ባኔ ወጣው እኮ ነው እንዴ አላየህ እኔ ስንት ስቀይን እንዳየው አይ ይሄ መልክ ማመጣው ነገር የለም ወይኔ ወርደት እንዴ አረ መፈክር ይሳለች መፈክር አው መፈክር ይሳለች ይታ ያ አረ ዲያ ፍቅራ ማክያየ ነው እሺ ባ እንዴ መጮች አታረገኝ ይሄን ነገር ላንድና ለመጨረሻ ጊዜ መዝጋት እንዴ ቆይ ምን ሊያደርግ ነው ላንድና ለመጨረሻ ጊዜ ለዘጋ ነው ተምዘገዘገኮ ሙሉ ቀን አረቀስበት ድንቀሳታ ሰው ደረሰባት አይሽው ተናዷል ማለት ነው እጁን እኮ ያዘችው ጓተተችው እንጂ ጓተተችው እንዴ ምን ልታደርገው ነው በስማ እንደ ፈረንጅ ፊልም ሳመችው አረ ተንገዳገደ እንዴ ይወድቅ እኮ ነው እንዴ ወዴት ነው ቆይ የሚሮጠው እንዴ ቤቱ ጠፋበት እንዴ ይዞ እስቲ ወደዚህ ዙር እስኪ ና ወደዚህ ዙራው ና አዎ እኔ የምለው እሺ ያለችው ይመስልሃል እንዴ እንጃ አይመስልኝም ህብረተሰቡ እያየ ወይኔ ክብሬ ማረጌን እኮ ነው የደፈረችው ወይኔ ታዲያ ምን ሆነንም ተነክሰው? ታዲያ ምን ሆነንም ተነክሰው? ወለም ብሉኝ ሆናላ። ወይኔ መቻል። ወይኔ እርግቦች። ወይኔ ክብሬ። ወይኔ ሲሆነ ነገር በላት ይሄ ጨርቅ ያይኔን ጸዳ ላይ አበላሽው አያጎዳው ይልቅ ይሄ ማታ የሚበራው አምፖል ነው ያይኖትን ጸዳል የሚጎዳው በጣም አምፖል መቀየር ነው እንዴ ያው እዚሁ መክረም የማይደል እንዴ ምን መሰለሽ ማዬ ወደ ቤት መመለስ አለብሽ እቴ ማይደረገው ማይሆነውን ያማ ማነው እዛይ ስሙ ማነው እሱ እንዴ ይሄ ማነው አባትሽ ማዘር ገና ካሁኑ ስም መረሳሳት ጥሩ አይመስለኝም ለክስም ለሐሜትም ስም ያስፈልጋል እኮ ምን ስም ኖሮት ያውቃል እንዴ እኔ ነበርኩ ስሙ የዙፋን ባለ በሚል አይደል እንዴ እድሩ ስም ያቀው ተው እንጂ ልጅባል እንግዲህ የሄሩት ያቋም የኔም የበስንቱ አቋም ነው የበስንቱ ሚስት የተናገረችው ሁሉ እኔ እንደተናገርኩት ይወሰድልኝ ምንድነው ምን ይያረክ ነው እንትን ነው እርሶ የሚተኙበት አልጋ የቱ ጋር እንደሚያርፍ እየለካሁ ነው ጎሽ በስዬ ካፌ ላይ እኔ ነጠከኝ ምኑን እኔ ራሱ የት እንደምተኛ እያሰብኩ አረ ችግር የለውም እኔ እዚህ ሶፋ ላይም ቢሆን እተኛለሁ ግን የጸጉሬን ዛላ አያበላሸው ያበላሸዋል እንጂ አያበላሸው ሶፋና ዛላ ምን አገናኙ ባንዳ በመጀመሪያ ሽንኩርቱን አድቅቀን እንከትፈዋለን። ውሸታም፣ በመጀመሪያ ሽንኩርቱን እንልጠዋለን። በጣድነው መጥበሻ ላይ ዘይት በመጠኑ እንጨምራለን። ዘይት
በመጀመሪያ ዘይት እንገዛለን። ሽምግልና ላከቻችሁ? አረ ተልከን አይደለም አባዬ። በትልካችሁስ ማን ይቀበላችኋል? አይ ነገሩ በጣም አንገብጋቢ ነው። የናንተ መጣላት ቀጠናውንም ነው የሚያደፈርሰው። ያው ለኛም ይተርፋል ማለቴ ነው። አይዞ በላተኛ አይደለችም። እህልህን አትፈጀው። አረ ለሱ አይደለም አባዬ። እሱ አሳስቦን እኮ አይደለም። ኋላ ምንድን አሰበሽ? ምንድነው? ቆይ እኛ ከናንተ ምንድነው የምንማረው ነው? ስንት አመት ነው ሳስተምረሽ ኖሬ ደግሞ ድጋሚ ላስተምረሽ ትፈልጋለሽ? አባዬ በዚህ እድሜ መጣላታችሁ እኮ ያምርባችሁ። ማማር የሚያስጨንቀው ናትሽ ነው እኔን አይደለም። እኔ አንድ መፍትሄ ሐሳብ አለኝ። ምንድን ነው ሐሳቡ? የኔ የሬዲዮ ፕሮግራም ላይ ቀርባችሁ ችግራችሁን በጥልቀት ተወያይታችሁ ብትፈቱት። እንደውም የፕሮግራሙን ርዕስ ለምን እንለያያለን? መለያየት ለምን ልንለው እንችላለን። ጥሩ ርዕስ አይደል ህይወቴ? አንተ የሚያሳስበው የፕሮግራም ርዕስ ነው አይደለም? እኔ ደግሞ የሚያሳስበኝ የእናትና የአባቴ ትዳር አደጋ ላይ መሆኑ ነው። አደጋ ስለላ ነው ህይወቴ። ምንድን ነው? ዘይት። ዘይት በቤቱ የለም በአሁን ሰዓት። የዘይት በቤት አለመኖር እንጂ እሷ በቤት አለመኖር አለ የሚያሳስበኝ። አባ ደግሞ የሆድ ጉዳይ ብቻ ነው እንደ የሚያሳስበ? በትመጣስ ለሆድ ከሚቀርብ ሌላ ምን ተቀርብልኛለች? ሚስትህ እኮ ናት። መኖሯ ብቻ ብዙ ብዙ ጥቅም አለው። ያውም የብዙ አመት ሚስት፣ የልጆቿ እናት። አረ እንደዛ ይባላል? ዘይት ነው የሚያሳስበኝ። እውነት እንደዛ ይባላል? በስንቱ ጥያቄ ጠይቀ ይጠይቁኝ መልሳለሁ። በእኔ ቦታ ብትሆንና ሚስት በራሷ ተነሳሽነት ላሳርፍህ ብላ ጥላህ ብትሄድ ምን ታደርጋለህ? ያሁ ይቅርታ ጠይቆ ይመልሳታል። ሌላ ምን ያደርጋል? ራሱ ይመልስ። አንቺማ ጠይቀሽ መልስልኝ። በእርሶ ቦታ ብሆን? አዎ በእኔ ቦታ ብትሆን። እርሶ የት ቦታ ነው ያሉት? ዘይት አልቆ በቤት የሚበላ ባይኖር ምን ታደርጋለህ? ምግብ ነው አይደለም የጎደለው? አዎ ምግብ። ምግብ እገዛለሁ። ምግብ አይደል የጎደለው? እንደውም ዝናቡ ጋር በጣም ቆንጆ ነው። አዎ አንቺ እንደተረዳሽው አይደለም የነገሩ ፍሬ። ጥዬ ብሄድ የሚያሳስብህ ሆድ ነው እንዴ? የኔ ሆድ ብቻ አይደለም የሚያሳስበኝ። ምን? የልጆቹም ሆድ ያሳስበኛል እንዴ? ልጆቹ ምን አበላቸዋለሁ? አንተ እኔን የምትፈልገኝ ለምግብ ብቻ ነው ማለት ነው? ለሌላ ነገር አትፈልገኝም? ለሌላ ነገር ለምን? እፈልግሻለሁ እንጂ ሩቴ። እንዴ ለምን አልፈልግ? ግን እኮ እሱም ቢሆን ምግብ ያስፈልገዋል እንጂ በባዶ ሆዴ እንዴት ያምረኛል? እውነቴን እኮ ነው። ታዲያ በባዶ ሆዴ እንዴ? ዛሬ በህግ አምላክ ቤቴ አትጣሉ። በስንት ጣሪያ ግኘትን ሰላም አትረብሹኝ። ከፈለጋችሁ ቤታችሁ ሄዳችሁ ተጣሉ። በቃ ሂዱ። ቀድሞ ነገር እዛች ቤት ማን ሲያስደርሰው? ምን ማለት ነው እንዴ? ምን ማለትሽ ነው? ሐሳብን ካልቀየርክ እዛች ቤት ድርሽ እንዳትል። እዚሁ ትበሰብሳታል። እሺ ቀይራለሁ፣ ቀይራለሁ እኮ። ልስማ፣ የሆዴን ስፋት ያህል ስለምወድሽ የአንጀቴን ርዝመት ያህል ስለማፈቅር በስንቱ። እሺ ምን ላድርግ? እወድሻለሁ በላት እና ሂድ። ጥሩ እንግዲያው የኔ ትክክለኛ ጥቅም እስኪገባ ድረስ እዛች ቤት ተመልሰ እንዳትመጣ። እዚሁ ትበሰብሳታለህ። ሄሩትዬ፣ ሄሩትዬ፣ እኔ አባትሽ ሞትብሻለሁ፣ እኔ አባትሽ እጓዳብሻለሁ። እኔን አስበኝ እንጂ አባዬ። አንተ ራስህ እማዬ እዚህ ቤት ተመልሳ የምትመጣው የእሷ ትክክለኛ ጉለት ሲገባ ነው። ሁለታችሁም የት እንዳላችሁ ማወቅ አለባችሁ። ማን እንደሆንን እቺን ቤት ለቅቄ ከወጣሁበት ደቂቃ ጀምሮ እንደሚገባችሁ አውቃለሁ። ጸጸት ከአሁኗ ደቂቃ ጀምሮ እንደምታንገበግባችሁ አውቃለሁ። ቢሆንም በቀላሉ እሺ አንላችሁ። መቀጣት አለባችሁ። አይደለ ይሩቴ፣ ይሩቴ፣ ይሩቴ። ምን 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 አያስፈልግም። ወስነናል አባዬ፣ እንዳትለምኑኝ። ሪሞቱን ሪሞቱ እስኪ
ዝናቡ ጋ ዝናቡ ጋ ጥብሳ ጥብስ ነገር ድራፍት ምን ጨምረበታለን ማን ይከለክለናል እሺ ሙሉ ቀንስ እንጂ አባቱ እሱ ተወሱ